ሰላም ጤና ይስጥልን ክብራትና ክብራን የሃናን አዲስ ቤተሰቦች የሳት ሆነ ጫጭር ሰባር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩም። በርከት ያሉ ሰባር መረጃዎች በየሳታቱ ልዩነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁም ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ላይክ በማድረግ ሀሳብ አስተያየታችሁን ኮሜንት ላይ በማስፈር አብራችሁን ቆዩም። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የተከበራችሁ ተመልካቾች፣ ውጊያ በተለያዩ ግንባሮች እየተደረገ ይገኛል። ግዙፍ የህወሓት ምሽግ መሰበሩን ከግንባር የተሰማ መረጃ አረጋግጧል። ይህንና ከተለያዩ ግንባሮች የወጣውን መረጃ አጋራችኋለሁ። ለአራት ቀናት ከማህበራዊ ሚዲያ ገጽ ጠፍቶ የነበረው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ መለስ ብሎ አስገራሚ መልእክት አስተላልፈዋል። ይህም የማስደምጣችሁ ይሆናል። በሌላ በኩል አዲስ አበባ ልንገባ አንድ ሳምንት ነው የቀረን፣ ከማን ጋር ነው የምንደራደረው? ውጊያው አልቋል ሲል የነበረው የህወሓት የሽብር ቡድን የጦር አመራር የሆነው ጀነራል ጻድቃን በዛሬው ዕለት ረዥም የሚባል ጽሑፍ ለንባብ አብቅቷል። ጻድቃን በጽሑፉ እጅግ አስገራሚ ነገሮችን ጽፏል። ይህም የምታደምጡት ሌላኛው መረጃ ይሆናል። የተከበራችሁ ተመልካቾች፣ ወደ ጎረቤት ሶማሊያ አቅንተን ከሶማሊያ ከተሰማው መረጃ ነው የምንጀምረው። በጎረቤት ሶማሊያ በተባበሩት መንግስታት ድርጅት ላይ እርምጃ መውሰዷ ተሰምተዋል። ለመሆኑ የተባበሩት መንግስታት ድርጅት በሶማሊያ ምን አደረገ? ምን ፈጸመ? የማስደምጣችሁ ነው የሚሆነው። ሰራተኞቹ በሶማሊያ የፈጸሙትን ተከብራችሁ ተመልካቾች፣ እንዲሁ ኢትዮጵያ ዓለም አቀፍ ምርመራ ጀምራለች። አሸባሪው የህወሓትን ቡድን በመደገፍና ከቡድኑ ጋር በተያዘ ወንጀል ሰርተው በተለያዩ ዓለማት የሚገኙ የህወሓት ቡድን አባላትን በቁጥጥር ስር ለማዋል ስራ እየተሰራ እንደሆነ የሚወጣው መረጃ አረጋግጧል። ይህንንም የምታደምጡት ሌላኛው መረጃ ይሆናል። እስከ ፍጻሜው ቆይታችሁ በዝርዝር እንድታደምጡ ጋበዝኩኝ። ወደ መረጃው አለፍኩ፣ አብረን እንከታተለው። በቅድሚያ ከጎረቤት ሶማሊያ የተሰማውን አንድ አስገራሚ ዜና ላጋራችሁም። ጎረቤት ሶማሊያ ለተባበሩት መንግስታት ድርጅት ሰራተኞች ሰጥተው የነበረውን የልዩ የማለፊያ ፈቃድ ላልተወሰነ ጊዜ እንዲሰረዝ መወሰኗን ይፋ አድርጋለች። ለተባበሩት መንግስታት ድርጅት ሰራተኞችም በሞቃዲሾ አየር ማረፊያ ተሰጥቷቸው የነበረው የማለፊያ ፈቃድም ያነሳው የሶማሊያ መንግስት ውጭ ጉዳይ ሚኒስትር ጉዳዩን ከደህንነት ጋር እንደሚገናኝ ይፋ ያደረገ ሲሆን በዋና ከተማ በሚገኝ የኤደን አብዱል ዓለም አቀፍ አየር መንገድ ውስጥ ለተባበሩት መንግስታት ድርጅትና ለአፍሪካ ህብረት የሰላም አስከባሪዎች ተሰጥቶት የነበረው ልዩ የይለፍ መብትን በመጠቀም የተለያዩ ህገወጥ ቁሳቁሶችንና ፍቃድ የሌላቸው ህገወጥ ሰዎችን እንዲገቡ እየተደረገ እንደሆነ አጋልጧል። በአገሪቱ ውስጥም ለአፍሪካ ህብረት ሰላም አስከባሪ እገዛ በማድረግ ላይ የሚገኙ የተባበሩት መንግስታት ድርጅት ሰራተኞች ተሰጥቷቸው የነበረው ልዩ የኤርፖርት የማለፊያ መብትም ላልተወሰነ ጊዜ ሶማሊያ ለማቋረጥ እንደተገደደች በደብዳቤዋ አስታውቋለች። ይህ የተባበሩት መንግስታት ድርጅት የተሰጠው ልዩ የኤርፖርት ማለፊያ መብትም የተሰጣቸው የድርጅቱ ሰራተኞች መብታቸውን አስፈላጊ ላልሆነ ጉዳይ በመዋል አንዳንድ ህገ ወጥና ከቁጥጥር ውጭ የሆኑ እቃዎችንም በሚስጥር ሲያስገቡ ተደርሶባቸዋል ያለው ሚኒስትሩ፣ አንዳንድ የድርጅቱ ሰራተኞች ለሶማሊያ የሲቪል አቪዬሽን አስቀድመው ሳያሳውቁ የይሁንታ ፈቃድም ሳያገኙ አውሮፕላኖቻቸውን በዚሁ ዓለም አቀፍ የአውሮፕላን ጣቢያ እስከ ማሰረፍ ደርሰዋል ሲልም፣ በአካባቢው ትጥቅ ሳይታጠቁም ለጥበቃና ለደህንነት ስራ የተሰማሩ የሶማሊያ ፖሊሶችንም በተባበሩት መንግስታት ድርጅት ድጋፍ ሰጪ ሰራተኞች ከአካባቢው በኃይል እንዲባረሩ በመደረጋቸው ከዚህ በኋላ ሁሉም የተባበሩት መንግስታት ድርጅት ሰራተኞች ተጨማሪ ማብራሪያ እስከሚሰጥ ድረስ በመደበኛው የመንገደኞች ተጓዝ ተርሚናል ብቻ እንደሚስተናገዱ ሶማሊያ አስታውቃለች። በተመሳሳይ ከድርጅቱ ጋር አንዳንድ ውዝግቦች ውስጥ የገባችው ኢትዮጵያ በሰብአዊ እርዳታ ስም ወደ ሀገር ውስጥ የሚገቡ ሰራተኞች ለህወሓት የሽብር ቡድን መረጃና ህገወጥ ሳተላይቶችን ሳይቀር በመቀበል ለሽብር ቡድኑ ድጋፍ በማድረግ ህገወጥ እንቅስቃሴ ሲያደርጉ እንደነበረ ከማስረጃዎች ጋር መያዙንና በዚህ ምክንያት በተወሰኑት ላይ አስቸኳይ እርምጃ በመውሰድ ከሀገር እንዲባረሩ እስከ ማድረግ መድረሱ የሚታወቅ ነው። በሌላ ዜና አሸባሪው የህወሓት ኃይል በተለያዩ ግንባሮች ውጊያ ቢከፍትም በኢትዮጵያን ኃይሎች በተወሰደበት የመልሶ ማጥቃት እርምጃ አብዛኛው ኃይሉ መደምሰሱን ከተለያዩ ግንባሮች የወጣው መረጃ
አረጋገጠ። በሰሜን ጎንደር ለመዝለቅ ሞክሮ የነበረው የተነጓራሪ ቡድን ትላንትና ምሽት ላይ በድሮን በተወሰደበት ጥቃት በኢትዮጵያ ኃይሎች ሙሉ በሙሉ አመድ ሆኗል። ዛሬ ማለዳ በማይጠብሪ ግንባር ላይ ውጊያ ጀምሮ ሰዓታት ባለም ሞላ ጊዜ ውስጥም በኢትዮጵያውያን ኃይሎች በተወሰደ የመልሶ ማጥቃት እርምጃ የተደመሰሰ ሞትና ምርኮኛ የሆነ ሆኗል። በበረ ማርያም ሙገጭና በስፍራው የገነባው የህዋት ግዙፍ ምሽግም መሰበሩን ከዚህ ግንባር የተሰማው መረጃ ያረጋገጠ ሲሆን በስፍራው የነበረው የህዋት ቅሪትም አብዛኛው ተደምስሷል። በዚህ ኦፕሬሽንም የኢትዮጵያ አየር ኃይል ትልቅ ሚና እንደተጫወተ ከግንባሩ የተገኘው መረጃ አረጋግጧል። በማይጠብሪ ከዚህ ግንባር ጀግናው የወገን ጦር ከፍተኛ ማጥቃት በመክፈት ድል በማድረግ ወደፊት እየገሰገሰ እንደሆነ ከስፍራው የወጣው መረጃ አረጋግጧል። ቶማስ ጄጃው እንደገለጸው ከሆነ በሱዳን በኩልም በተደጋጋሚ እየተሞከረ የሚገኘው ከፍተኛ ማጥቃት እንቅስቃሴ ጀግናው የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይል እንዲሁም የሁመራና መተማ የጎንደር ገበሬ አስደናቂ ጀግንነት ጠላትን ወደ ማዳበሪያነት እየቀየረው ይገኛል ብሏል። ገና ነው፣ ስለዚህ በፍጹም መዘናጋት አያስፈልግም ብሏል ቶማስ ጄጃው እንደዘገበው። በተለያዩ ግንባሮች አሁንም የህዋት ኃይል የተለያዩ ውጊያዎችን የከፈተ ቢሆንም በኢትዮጵያን ኃይሎች የመልሶ ማጥቃት እርምጃም ይሄ እንቅስቃሴው እየከሸፈበት ይገኛል። ይህ በዚህ እንዳለ የሸባሪው የህዋት ቡድን ቃል አቀባይ ጌታቸው ረዳም ለአራት ቀናት ከማህበራዊ ሚዲያ ታቅቦ የቆየ ሲሆን ከአራት ቀናት በኋላ ብቅ ካለ በኋላ መረጃዎችን በዚሁ የትዊተር ገጽ እያከፈልኳቸው አይደለም፣ ይህ የሆነው ደግሞ መብራት ስለጠፋብኝና ኃይል ስለተቋረጠብኝ ነው። ስለዚህም መረጃዎችን በተከታታይ አደርሳችኋለሁ ያለው ጌታቸው ረዳም ኢትዮጵያውያን ኃይሎች ማጥቃት ከፍቶብናል፣ በዚህም እንደ ሁልጊዜው እያሸነፍን ነው ሲል ሁልጊዜም የሚለውን አሜን ብለው ለሚቀበሉት ደጋፊዎቹ የሐሰት ቃሉን አስተላልፈዋል። ጌታቸው ረዳ ይህንን ይበል እንጂ ጌታቸው ረዳ ይህንን በትዊተር ገጹ ካሰፈረ ከሰዓታት በኋላ የአሸባሪው የህወሓት ቡድን የጦር አመራር ከሆኑት መካከል አንዱ ጀነራል ጻድቃን በዛሬ ዕለት ረጅም ጽሑፉ ለንባብ አብቅቷል። ዛሬ በአንድ ድረገጽም ለንባብ አበቃው። በዚህ ጽሑፉ ጀነራል ጻድቃን እንዳለው በተለይም አሜሪካውያንና አውሮፓውያን እጃቸውን ሊሰጡ ይገባል። ለአብይ መሳሪያ እየቀረበለት ነው፣ ለእኛ ግን የቃል ድጋፍ ብቻ ነው የሚደረግልን። ስለዚህ አጋሮቻችን የመሳሪያ ድጋፍ ሊያደርጉልን ይገባል ሲል ተማጽኗል። እኛ ከተሸነፍን ጥቅሞቻችሁ ይቀራሉ ያለው ጀነራል ጻድቃን አጋሮቻችን ለመሳሪያ ሊደግፉን ይገባል፣ ከእኛ ጎን ሊቆሙ ይገባል፣ ከሸነፍን ተጠቃሚ ትሆናላችሁ፣ ከተሸነፍን ግን የምስራቅ አፍሪካ በተለይም በኢሳያስና በአብይ እንዲሁም በአረቦች እጅ ሊወድቃልም። ስለዚህ ምስራቅ አፍሪካ በአረቦች እጅ ወድቆ ጥቅማችሁ ከሚቀር አግዙን፣ መሳሪያም ስጡን፣ አስታጥቁን ሲል በግልጽ በአደባባይ በዛሬው ጽሑፉ ለምነዋል። ጀነራል ጻድቃን ባሰፈረውም እጅግ ረዥም በሆነ ጽሑፉ እንደለመነው ከሆነ አውሮፓውያንና አሜሪካውያን በተለይም በቃል ከሚሰጡን ድጋፍ በዘለለ በመሳሪያ ድጋፍ ሊያደርጉልን ይገባል ሲል ተማጽነዋል። በኢትዮጵያውያን ኃይሎች ከፍተኛ ቅጥቀጣ እየደረሰበት ጀነራል ጻድቃንን ገብረትንሳኤ አዲስ አበባ ልንገባ አንድ ሳምንት ነው የቀረን፣ ከማን ጋር እንደራደራለን? ከእንግዲህ ውጊያው እኮ ኦልሞስት አልቋል ሲል ከትግራይ ቴሌቪዥን ቀርቦ ሲናገር የነበረው ጀነራል ጻድቃን ተቀጥቅጦ ወደ ትግራይ እንዲመለስ ከተደረገ በኋላ ዝምታን መርጦ የነበረ ሲሆን ከቀና ዝምታ በኋላ ልመናውን በአደባባይ በአበቃው ጽሑፍ አስፍሯል። አሸባሪው የህወሓት ኃይል በተለያዩ ግንባሮች መቀጥቀጡን ተከትሎ በጽሑፍ ወደ ልመና የገባው ጀነራል ጻድቃን ገብረትንሳኤም እርሱ ልመናውን እያቀረበ ባለበት ጌታቸው ረዳ ደግሞ እያሸነፍን ነው ብሎ በተኮራራበት ሰዓትም በተለያዩ ግንባሮች ህወሓት በከፈተው ውጊያ ዶግ አመድ እየሆነ ይገኛል። በሌላ ዜና በሰሜን ኢትዮጵያ የህወሓት ቡድን በቀሰቀሰው ውጊያ በተፈጸመው ወንጀለኞች የተሳተፉ የውጭ ዜጎች ተጠያቂ የሚያደርግ ምርመራ መጀመሩ ተሰማ። በሰሜን የሀገሪቱ ክፍል ከሰኔ ወር 2013 ዓ.ም አንስቶ የተፈጸሙ ወንጀሎችን የማጣራት ስራ መጀመሩን እና የወንጀል ምርመራውም ዓለም አቀፍ ደረጃ በሞላ መልኩ
የሚከናወን በመሆኑ በወንጀሉ የተሳተፉ የውጭ ዜጎችም ተጠያቂነትን ጭምር የሚያረጋግጥ እንደሚሆን የፍትህ ሚኒስትሩ አስታውቋል። የፍትህ ሚኒስትሩ አርብ ታህሳስ 15 ቀን 2014 ዓ.ም ረህተ ባወጣው መግለጫ በፍትህ ሚኒስትር የሚመሩ የወንጀል ምርመራና ማስቀጣት ቡድኖች በሰሜኑ የሀገሪቱ ክፍል የተፈጸሙ ወንጀሎችን በመመርመር አጥፊዎችን በህግ ተጠያቂ ለማድረግ የሚያስችል የወንጀል ምርመራ ለማከናወን ከህወሓት ኃይል ነጻ በወጡ በሰሜኑ የሀገሪቱ አካባቢዎች መሰማራት መጀመራቸው ተሰምቷል። በሰሜኑ የሀገሪቱ ክፍሎች የተፈጸሙት ወንጀሎች ዓለም አቀፋዊ ወንጀሎችን የሚያቋቁሙ በመሆናቸው በሁሉም ቦታዎችም የሚከናወኑ የወንጀል ምርመራዎች ዓለም አቀፍ ደረጃን እንዲያሟሉ በዓለም አቀፍ የወንጀል ህግ ዙሪያ የተሻለ እውቀትና የረጅም ጊዜ ልምድ ያላቸው ባለሙያዎችን በማሳተፍ ቼክሊስት የማዘጋጀት ስራ መሰራቱን ተገልጿል። ይህም የምርመራ ስራውም ጥራትና ወጥነትን ለማስጠበቅ የሚረዳ ከመሆኑም ባለፈ በወንጀሉ የተሳተፉ የሌሎች ሀገራት ዜጎችም ራሳቸው በሀገሪቱ ህግም የፍትህ ስርዓት አማካኝነት ክስ መስርተው ለማስቀጣት ወይም በዓለም አቀፉ የወንጀል ፍርድ ቤት ከተጠየቁ አሳልፈው ለመስጠት ትብብር የማድረግ ግዴታቸው ሳይመነቱ እንዲወጡ እንደሚያደርግም ተገልጿል። ማሳለፍነው አርብ ታህሳስ 15 ቀኑን በሀግምራ ወልዲያ ከተማዎች የወንጀል ምርመራ የሚያካሂድ ቡድን ወደ ስፍራው መላኩን ያመለከተው ፍትህ ሚኒስትር ቀደም ብሎም በአፋር ክልል አንድ ቡድንና ሁለት ኡርኑሳን ቡድኖች ያሉት የምርመራ ቡድን ማሰማራቱን አስታውቋል። በተጨማሪም ሳውሮቢትን ጨምሮ በአማራ ክልል ሰሜን ሸዋ ዞን ስር የሚገኙ 10 ወረዳዎችን በደቡብ ወሎ በሚገኙ 8 ወረዳዎችም የኦሮሞ ማህበረሰብ ልዩ ዞን በደሴና በኮምቦልቻ ጋሸናን ጨምሮ በሰሜን ወሎ ዞን ስር ያሉ ወረዳዎችንም ሸፍኖ ምርመራ የሚያከናውኑት የተለያዩ የምርመራ ቡድኖችም ወደ ቦታው በመላክ አሸባሪ ቡድን የፈጸማቸውን ወንጀሎች በመመርመር ላይ እንደሚገኙ ተሰምቷል። የተባበሩት መንግስታት ድርጅትና ኢትዮጵያ የሰብአዊ መብት ተቋማትም ጥምር የሰብአዊ መብት ጥሰትም ምርመራ ቡድኑ ባቀረበው ምክረ ሀሳብ መሰረት በትግራይ ክልል ውስጥም የተፈጸሙ ወንጀለኞችን ለመመርመር የሚያስችል በቂ ዝግጅት እየተደረገ ሲሆን አሁን በአካባቢው ያለውን ተጨባጭ ሁኔታ ከግምት ውስጥ በማስገባት የምርመራ ሂደቱ በምን መልኩ ሊመራ እንደሚችል በቀጣይ እየተገመገመ የሚቀጥል መሆኑም ተሰምቷል። የሸባሪው የህወሓት የጥፋት ቡድን የፈጸማቸው ግድያዎች፣ የአካል ጉዳቶች፣ የዜጎች መፈናቀል፣ የወደመው ቅርሶች፣ የመሠረተ ልማት አውታሮች፣ የመንግስትና የግለሰቦች ንብረት፣ ሌሎችም የፈጸማቸው እኩይ ተግባራት በቼክ ሊስት እየተመሩ የምርመራ ስራውንም ሊጠቀን በማከናወን ላይ ይገኛል ያለው ሚኒስትሩ በዚህም ቡድን ውስጥ በመሪነት፣ በአድራጊነት፣ በአጋዥነት፣ በአነሳሽነት፣ በሌላ በማንኛውም አይነት አቅም ደረጃ የተሳተፉ የቡድኑ አባላትን ለመለየት የሚያስችል መንገድም እየተከናወነ እንደሆነ ነው የተሰማው። ጎን ለጎንም የመከላከያ ሰራዊትና የፌዴራል ፖሊስ አባላት ተጠርጣሪዎችን በቁጥጥር ስር እየመዋል አጥፊዎችንም በፍትህ አደባባይ አቅርበው ፍትህ የሚሰጥበት ሁኔታንም ለመፍጠር ተገቢ ስራም ይሰራል ብሏል። በአጠቃላይ የምርመራ ሂደቱ ተጠናክሮ የሚቀጥል ሲሆን በቅርቡ ከህወሓት የሽብር ቡድን ነጻ በወጡ አካባቢዎች ሁሉ ሰፊና ጥልቀት ያለው የወንጀል ምርመራ እንደሚደረግም ከምርመራው ግኝትም ለህዝቡ እንደሚገለጽ ያስታወቀው ሚኒስትሩ ማህበረሰቡ ለምርመራ ቡድኖቹ ጥቆማና መረጃዎችን እንዲሁም ለምርመራ አስፈላጊ የሆኑ ድጋፎችን ጭምር በመስጠት ትብብር እንዲያደርግ፣ በወንጀል የተሳተፉ ሰዎችን ከህግ ተጠያቂነት እንዳይመልጡ የዜግነት ድርሻውን እንዲወጣ አሳስቧል። የተከበራችሁ የአዲስ ኢትዮጵያ ተከታታዮቻችን አሁን ያዝንላችሁ መረጃ ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።